ተናስተልኝ ተመልካቾቼ ዛሬ ጀላችሁ ይቀርብኩት ቆንጆ የጥቅል ጎመን ሰላጣ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሰላጣውን ለመስራት የምጠቀመው ጥቅል ጎመን ኪውካምበር ወይም ኪያር ካሮት ቲማቲም ሎሚ ቃሪያ ዘይት ቁንዶ በርበሬና ጨው ናቸው። አትክልቶቹን ከተፈ ያዘጋጅቻቸዋለሁ። ሰፋና ጉርጉድ ባለ ሳህን ውስጥ አስገባቸዋለሁ ለማቀላቀል እንዲመቸኝ። እጥቅል ጎመኑን ቀጠና አድርጌ ከተፈና አጥቤ ወደ ሳህኑ ከአትክልቶቹ ጋር ቀላቅለዋለሁ። አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ ቁንዶ በርበሬ አስገባና አቀላቅላቸዋለሁ። ጨምቄ አዘጋጀሁትን የግማሽ ሎሚ ውሃና አንድ የሾርባ ማንኪያ የወይራ ዘይት አስገባና አዋህዳቸዋለሁ በደንብ እንዲቀላቀሉልኝ። ይህን ይመስላል ለመስራት በጣም ቀላል የሆነ የሰላጣ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።